በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ከያነ ዘፈጠረ ከመን አምልኮ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህር ምስጋና ይግባው። ስብሐት ለማርያም ማምላክ እግዚአብሔርን ወመድኃኒትን መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዘመድኃኒት ኃይልነ ወጸወንነ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሆንልን። ምናልባት ዝናቡ እኔ ስለማይታየኝ በይሉኝታ ቁጭ ብላችሁ እንዳትጎዱ፣ ጠንካራ ከሆነ የሚጎዳችሁ አይነት ከሆነ ወደ መጠለያው መቀመጥ ይቻላል። በዚህ ጊዜ ምንም በይሉኝታ አያስፈልገውም። በፊት ለፊት እንድትቀመጡ የሆነው ዝናብ በሌለ ሰዓት፣ አየሩ ጥሩ በሆነ ሰዓት ነው እንጂ ምናልባት ዝናቡ የሚጎዳ ከሆነ እንዳይጎዳችሁ ጠንከር ሲል ተነስታችሁ መጠለያ መቀመጥ ትችላላችሁ። የትኛውን ቦታ ዝናቡ የምትከለሉበት ቦታ መቀመጥ ትችላላችሁ። ያየሁ ነው፣ ብዙ ሰው ነው ያለው በመጠለያው። ፊት ለፊት ቢሆን ኖሮ ብዙ እንደሚሆን በማሰብ ስለዚህ ትምህርታችንን እንቀጥላለን ማለት ነው። ይህንን ጊዜ የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 8 ቁጥር 16 እና 17 ተመልክተናል። በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ የታመሙትንም ሁሉ ፈወሰ የሚለውን የመጽሐፍ ቅዱስ ክፍል እሱን በተለይ በመሸም ጊዜ የሚለውን በጣም በስፋት አንስተን ተነጋግረናል። ጥቂቶቹን ለማንሳት ያህል ለክለሳ ያህል ሳምንት ላልነበራችሁ በመሸ ጊዜ የሚለው የመጀመሪያው በማንኛውም ሰዓት መፈወስ የሚችል መሆኑን ለማጠየቅ ይህም ደግሞ ከስጋውያን አዋቂዎች ከነሱ የሚለየው መሆኑን ለማሳየት፣ ሁለተኛ ደግሞ ጌታ ከመሸ በኋላ የሚፈውሰው ደከመኝ ሰለቸኝ ሳይል የሚፈውስ አምላክ እንደሆነ ለማጠየቅ፣ ሌላው ደግሞ ሲመሽ ሕሙማኑን የፈወሰበት ምክንያት የሚፈውሳቸውን ሰዎች ለጊዜው በመክሰስ መስሎ በኋላ ደግሞ ራት እንደሚሰጥ ለማጠየቅ። ራት የሚባለው የቤዛነት ነው፣ የድህነት የምንለው በመስቀል የተደረገው ነው። ሲመሽ የተደረገው ደግሞ መክሰስ የሚባለው የፈውስ የሚባለው ነው። ፈውስና ድህነት ሁለቱ ይለያያሉ። በጣም ብዙ ጊዜ ቃሉን ትንሽ ግራ በሚያጋባ መልኩ ልንጠቀምበት እንችል ይሆናል። ግን ይሄ ፈውስ የሚባለው ከሆነ በሽታ ፈውስ እሱ ፈውስ ሊባል ይችላል። መዳን ደግሞ የሚባለው ከዚህ ያለፈ ትርጉም አለ። ከበሽታ መፈወስ መዳን እንዳለ ሆኖ ዝናቡ እየመታችሁ ይመስለኛል። ወጣቶቹ መጠለያ ላይ ወይም ደግሞ ወደዚህ መምጣት ትችላላችሁ። ዝናቡ እንዳይጎዳችሁ ወደ መጠለያ መምጣት ትችላላችሁ። ስለዚህ ፈውስ የሚባለው ከማንኛውም በሽታ መፈወስ ፈውስ ተብሎ ሊጠራ ይችላል። መዳን ደግሞ የሚባለው ከመርገመ ስጋ ከመርገመ ነፍስ መዳን የሚባለው እሱን መዳን ብለን እንጠራዋለን ማለት ነው። በእርግጥ ይሄኛው መዳን ሊባል ይችላል፣ ግን የመስቀል የተፈጸመው በዕለተ ዓርብ የተፈጸመው ግን እሱ መዳን በሚባለው የሚተረጎመው ቤዛነት የሚባለው እሱ ነው እና እሱን ማስተዋል ያስፈልጋል። ሌላው በማንኛውም ጊዜ የሚቀርብለትን ጸሎት የሚቀበል አምላክ እንደሆነ ይህም ማለት መሽቷን እንዳትለምኑኝ ብሎ የማይተው አምላክ መሆኑን በማንኛውም ጊዜ ጸሎታችንን ልመናችንን የሚቀበል አምላክ መሆኑን ለማጠየቅ ሲመሽ የፈወሰው ለዚህ ነው ብለን ይህንን ሳምንት ተመልክተናል። ሌላው ሲመሽ ማለት ምልአተ ኃጢአት ሲፈጸም ወይም ደግሞ የኃጢአት ሙላት ሲፈጸም ወይም ደግሞ ሁሉም አይነት ኃጢአት ተሰርቶ ሲያልቅ ሲፈጸም እሱ መሆኑንም ተመልክተናል። የማቴዎስ ወንጌል ምዕራፍ 23 ቁጥር 32 ላይ ፈጽሙ መስፈርተ አበዊክሙ እናንተም ደግሞ የአባቶቻችሁን መስፈሪያ ሙሉ ብሎ ጌታ የተናገረው
አስቀድሞ ሲሰራ የነበረ ኃጢያት አለ በጌታችን በመድኃኒታችን በኢየሱስ ክርስቶስ መገደል በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት የነበረው የብሉይ ኪዳን ኃጢያት እሱ ፍጻሜውን ያገኛል ማለት ነው። ያ ማለት ነው ባለማመናቸው ሰቅለው ገድለውት ገርፈው ሰቅለው ነገር ግን ባለማመናቸው ደግሞ ሌላ ኃጢያት ሰራሩ ማለት ነው። መስቀላቸው ብቻ ሳይሆን መግረፋቸው ብቻ ሳይሆን መግደላቸው ብቻ ሳይሆን አለማመናቸው ራሱ ሌላ ኃጢያት ሆኖ ይመዘገባል ማለት ነውና ምላታ ኃጢያት የሚፈጸመው በሱ ነው። ሰባቱ የኃጢያት ራሶች ብለን የአዳም ኃጢያት፣ የአቤል መገደል፣ የኖህ ጊዜ የነበሩ ሰዎች ኃጢያት፣ የሰዶምና የገሞራ ኃጢያት፣ እንዲሁም በሰናዖር የተሰራው ሕንጻ ኃጢያት፣ እንዲሁም የዘካርያስ መገደል እና የክርስቶስ ሞት፣ እነዚህ ሰባት የኃጢያት ራሶች ብለን የዘረዘርናቸው አሉ ሳምንት ዕለት እና ሰው ሆኖ ያዳነን ከነዚህ ሁሉ ኃጢያት መሆኑን ከጥንተ አብሶ ብቻ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ የከፈለው ካሳ የከፈለው ዋጋ በብሉይ ኪዳን ለተሰራው ኃጢያትን ጭምር መሆኑን እሱን አስረድተናል። ሌላው አዳምን ወዴት ነው ብሎ የጠየቀው ሲመሽ መሆኑን እሱን አንስተናል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ ራቁቴን ነበርኩና ተሸሸኩ ብሎ አዳም የተናገረው ማታ ላይ ነበር እግዚአብሔር አዳምን የፈለገው። ስለዚህ ሲመሽ የሚለው ይህንንም ያመለክት ነው ብለናል። ሌላው ሁለቱ መላእክት ወደ ሎጥ የገቡት በመሸ ጊዜ ነበር ብለን ይህንንም ሐሳብ በሰፊው አንስተናል። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ አምስት እንጀራና ሁለት አሳ አበርክቶ 5000 ሰው ያጠገበው ሲመሽ ነበር የማቴዎስ ወንጌል ምዕራፍ 14 ቁጥር 15 ላይ። ሌላው ደግሞ ሲመሽ የሚለው ዘመነ አዲስ ኪዳን ሲመጣ ማለት ነው ብለን ይህንን በሰፊው አንስተናል። ብሉይ ኪዳን ሲያልቅ ማለት ነው። ሲመሽ ማለት ብሉይ ኪዳን ሲጠናቀቅ ማለት ነው። አዲስ ኪዳን ሲመጣ አዲስ ኪዳን ሲገባ ማለት ነው። ሲመሽ ማለት እሱ ነው ብለን አንስተናል። የማቴዎስ ወንጌል ምዕራፍ 26 ቁጥር 20 ላይ በመሸም ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ። በመሸም ጊዜ ነው ይሄ። በመሸም ጊዜ የሚለው የሚያመለክተው የብሉይ ኪዳን መጠናቀቅ የአዲስ ኪዳን መምጣት የሚያሳይ ነው። ከመሸ በኋላ ጨለማ ይመጣል። ነገር ግን ያንን ጨለማ የሚገፈው ዘመን አዲስ ኪዳን ነው። ምንም አይነት ጨለማ ቢኖር በአዲስ ኪዳን በክርስቶስ ብርሃንነት፣ በሐዋርያት ብርሃንነት፣ በቅዱሳን ብርሃንነት፣ በካህናት ብርሃንነት፣ በእኔና በእናንተ በጎ ምግባርነት ያ ጨለማ ይገፈፋል። ስለዚህ አዲስ ኪዳን ብርሃን፣ አዲስ ኪዳን ቀን ተብሎ ይጠራል። ስለዚህ ብሉይ ኪዳን ሲመሽ አዲስ ኪዳን ተተካለ ማለት ነው። ሌላው በመሸ ጊዜ ማለት አርብ ሲመጣ ማለትም ጭምር ነው ብለን አንስተናል። አርብ ራሱ ምሽት ተብሎ እንደሚጠራ አርብ ሌሊት ነው ብለን አንስተናል። ከስድስት ሰዓት ጀምሮ እስከ ዘጠኝ ሰዓት ድረስ ቀን ላይ ጨልሟል። ስለዚህ ያ ምሽት ተብሎ ይጠራል። አርብ ራሱ ትርጉሙ አርብ ራሱ ምሽት ማለት ነው ብለናል። አረበ ገባ፣ አረበ መሸ ማለት ነው በግዕዝ ቋንቋ ብለናል። አርብ ማለት ምሽት ማለት ነው። ፀሐይ የገባችበት ያልታየችበት፣ ብርሃኗን የሰወረችበት ማለት ነው። እንደምታውቁት ሌሎቹ ቀናት ከስነ ፍጥረት ጋር የተገናኙ ናቸው። ለምሳሌ እሁድ አንድ ማለት ነው የስነ ፍጥረት የመጀመሪያ ቀን ማለት ነው። ሰኞ ማለት ሰኑይ ሁለት ማለት ነው የስነ ፍጥረት ሁለተኛ ቀን። ሰሉስ ሶስተኛ ቀን፣ ረቡዕ አራተኛ ቀን፣ ሐሙስ አምስተኛ ቀን ይል እና አርብ ላይ ሲደርስ ግን ስድስተኛ ቀን በማለት ፋንታ አርብ ብቻ ይላል። እና አርብ የሚለው በጣም ብዙ ትርጉም አለ። የስራ መካተቻ፣ የስነ ፍጥረት መካተቻ፣ የመና መካተቻ ማለት ነው። የፍጥረት መካተቻ ማለት ጭምር ነው። ፍጥረት ያለቀበት የሰው ልጅ የተፈጠረበት ማለት ነው። ይሄ ማለት ፍጥረት ያለቀበት ፍጥረት የተካተተበት ማለት ምን ማለት ነው? የፍጥረት ማዕዘን የሆነ የሰው ልጅ የተገኘበት ማለት ነው። ማዕዘን የመጨረሻ መደምደሚያ የውበቶች ሁሉ ፍጻሜ የሆነው የሰው ልጅ አዳም የተፈጠረበት ለማለት ነው። ስለዚህ አርብ ማለት ምሽት ማለት ነው። ሲመሽ ሲያልቅ ሲጠናቀቅ የሚለውን የሚያሳይ ነው። ትንቢተ አሞጽ ምዕራፍ 8 ቁጥር 9 ላይ ያለውን የትንቢት ቃል አንበናል። ጌታ እግዚአብሔር እንዲህ ይላል፣ በዚያም ቀን ፀሐይ በቀትር እንድትገባ አደርጋለሁ ይልና በብርሃን ቀን ምድሩን አጨልማለሁ ይላል። በቀትር ፀሐይ እንድትገባ፣ በብርሃን ደግሞ ማጨለም አለ። ይሄ በዕለተ ዓርብ የሚከናወን ማለት ነው። ዝናቡ ሄዷል፣ ወጣቶች ወደፊት ለፊት ብትመጡ ጥሩ ነው። ሲመሽ ብርሃን ይሆናል ይላል ነቢዩ ዘካርያስ። ትንቢተ ዘካርያስ ምዕራፍ 14 ቁጥር 7 ላይ ትንቢተ ዘካርያስ ምዕራፍ 14 ቁጥር 7 ላይ ሲመሽ ብርሃን ይሆናል። ሲመሽ ብርሃን ይሆናል ማለት ዓርብ ሲመጣ ብርሃን ክርስቶስ በመስቀል ላይ ይገለጣል ማለት ነው። ወይም ደግሞ የመስቀል ብርሃን ይታያል፣ የመስቀል ብርሃን ይገለጣል የሚለውን የሚያሳይ ነው። እነዚህ ሳምንት በስፋት ተመልክተናል። ይሄ ብቻ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ሥጋ ወደ መቃብር የወረደው ሲመሽ ነበር ብለን አንስተናል። ሲመሽ ነበር፣ ማታ ነበር እና እነዚህን ሁሉ አሁን ለምንድን ነው እያነሳናቸው ያለ ነው? ሲመሽ የሚለው የጊዜ ክፍል ይሄ መሸት ሲል ያለው የጊዜ ክፍል እግዚአብሔር ስራ የሚሰራበት በአዲስ ኪዳን በጣም ብዙ ስራ የተሰራበት መሆኑን እሱን ለማሳየት መሆኑን ነው። ለኤማውስ መንገደኞች የተገለጠላቸው እንጀራውን ቆርሶ የሰጣቸው ሲመሽ ነበር።
የሉቃስ ወንጌል ምዕራፍ 24 ቁጥር 29 ላይ መሽቷልና ከኛ ጋር እደር አሉት። ከኛ ጋር እደር ብለው ጌታ ግድ ከኛ ጋር መሽቷል ከዚህ በኋላ ወዴት ትሄዳለህ አሉት። ይሄን የሚያሳየው በመሸ ጊዜ እግዚአብሔርን አብሮ እንዲያድር የምን ጠይቅበት ማለት ነው። ሳምንት እንደገለጥኩት ይሄ ሰዓት እግዚአብሔር ከኛ ጋር እንዲሆን ምን ጠይቅበት ሰዓት ነው። እግዚአብሔር ከኛ ጋር እንዲያድር ሌሊቱን እንዲባርክ ሀገራችን እንዲጠብቅ እኛን እንዲጠብቅ የምን ጠይቅበት ሰዓት ነው። ስለዚህ ሲመሽ እግዚአብሔርን ከኛ ጋር እደር ብሎ የጠየቁት ሲመሽ የሚሰራውን ስራ የሚያሳይ ነው። እንዲሁም ለተዘጋ ደጅ ገብቶ ለሐዋርያት ሰላም ነሁላችሁ ይሁን ያላቸው ሲመሽ ነበር። የሉቃስ ወንጌል ምዕራፍ 24 ቁጥር 37 ላይ እንግዲህ በመሸ ጊዜ የሚለው ቃል እነዚህን ምስጢራት የያዘ ነው። እንግዲህ ይህንን ደግሞ የበለጠ ማየት የምትፈልገው ቴሌግራም ግሩፕ ላይ አስቀምጨዋለሁ፣ ፌስቡክ ላይ አስቀምጨዋለሁ። ማብራሪያ ቪዲዮ ደግሞ ዩቲዩብ ላይ ተጭኗል። እሱን ደግሞ ማየት ትችላላችሁ ማለት ነው። ዛሬ ብዙዎችን ከሚለው ጀምሮ ያለውን እንመለከታለን። የፈወሰው ብዙዎችን ነው ሚለው በጣም ብዙዎችን መናፍስትን በቃሉ አወጣ፣ ብዙዎችን ፈወሰ። ቁጥራቸው አልተገለጠም። ይህ የሚያሳየው በጣም ብዙ ህመምተኞች፣ በጣም ብዙ መናፍስት ያሉባቸው ይሰቃዩ የነበሩ ሰዎች እንደነበሩ የሚያሳየ ቁጥራቸው አልተገለጠም። ብዙ መሆናቸው ለምንድን ነው ቢባል ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ተአምራት ያደረገው በቤተሳይዳ ነው ብለናል። ቤተሳይዳ ማለት ትርጉሙ ቤተ ምህረት ማለት፣ ቤተሳይድ ማለት የይቅርታ ቤት፣ የምህረት ቤት ማለት ምህረት የሚደረግበት ይቅርታ የሚደረግበት ርኅራኄ የሚደረግበት ማለት ነው። ለእነዚህ በሽተኞች ክርስቶስ ርኅራኄውን የገለጠበት አምላክነቱን ያሳየበት እስመ ቅኔትከ ወመልክናከ ይሬሴከ ትስሐ ላይ ለኩሉ ብለው ሊቃውንቱ ይገልጡታል። ይህ አምላክነት ራሱ ያራራሃል፣ እንድታዝን ያደርግሃል። ርኅራኄህን እንድትገልጥ፣ ቸርነትህን እንድትገልጥ፣ ምህረትህን እንድትገልጥ ያደርግሃል። እነዚህ ሰዎች ለብዙ ዓመት የደቀቁ ሰዎች ናቸው። በበሽታ በህመም የደቀቁ ሰዎች ናቸው። እነዚህ ሰዎች ማለት ደግሞ መኖሪያቸው ሀገራቸው ቤተሳይዳ ላይሆንም ይችላል። ከተለያየ ሀገር የመጡ ሰዎች ናቸው። ወላጆቻቸው፣ ወንድሞቻቸው፣ እህቶቻቸው፣ ባሎቻቸው፣ ሚስቶቻቸው አምጥተው የጣሏቸው ናቸው። ቤተሳይዳ ማለት በሌላ አባባል የበሽተኞች መጠራቀሚያ የሆነ አገር ነበር። ይሄ የሆነበት ምክንያት ደግሞ ቤተሳይዳ ጸበል ነበሩ። ያ ጸበል ሌሊት የእግዚአብሔር መልአክ መጥቶ ጸበሉን በሰይፍ ሲመጣ ውሃው ይናወጥ ነበር። አንድ በሽተኛ ቀድሞ ሌሊት ወደዚህ ውሃ የወረደ ሰው የታጠበ ሰው ቀድሞ ከማንኛውም በሽታ ከማንኛውም ደዌ ይፈወስ ነበር። እነዚህ በሽተኞች ይሄን ደጅ ጥሩ የነበሩ ሰዎች ናቸው እና በየቀኑ አንድ ሰው ብቻ የሚፈወስ አንድ ሰው ብቻ የእግዚአብሔር መልአክ መጥቶ ውሃው ሲመጣ። እንግዲህ ልብ በሉ ሰዎች የሚጠብቁትን አንድ ድል የሁሉ በሽተኛ የሚጠብቀው መቅደምን ነው የሚጠብቀው። ይሄ ተጽፏል የዮሐንስ ወንጌል ምዕራፍ 5 ላይ መጽሐፉን ጌታችን መድኃኒታችን ኢየሱስ ክርስቶስ ልትድን ትወዳለህ ብሎ ሲጠይቀው አዎ እፈልጋለሁ፣ ግን መልአክ መጥቶ ውሃውን ሲመታ ቀድሞ የሚያወርደኝ ሰው የለም። እኔ እንደምታይ ከአልጋ ጋር የተጣበቅኩ ነኝ፣ መንቀሳቀስ አልችልም። ሌሎች ቀድሞ ይወርዳሉ። በዚህ ምክንያት ይህን እየጠበቁ 38 ዓመት እዚህ ቆይቻለሁ ብሎ ነው የጌታ ልብ ለመብላት የሞከረው አንጀት ለመብላት የሞከረው መጽሐፉ በዚህ መልክ ነበር። 38 ዓመት ጠብቋል ለመቅደም እና ይሄ ሁሉ በሽተኛ ያን ድል የሚጠብቅ ስለዚህ ብዙዎች የሆኑበት ምክንያት ይህንን የሚያሳይ ነው። ሌላው በጣም ብዙዎች የሆኑበት ምክንያት ከነፍስ ኃጢአት የተነሳ በጣም ብዙዎች የአጋንንት ማደሪያ ሆነው እንደነበር ያሳያል። የብሉይ ኪዳን ሰዎች በብዛት የአጋንንት ማደሪያ ሆነው እንደነበር ያሳያል። ለምን? በስጋም ተረግመዋል፣ በነፍስም መርገም አለባቸው። እንደገና ደግሞ ከእግዚአብሔር መንገድ ወጥተዋል። በዚህ ምክንያት አጋንንት ያድሩባቸው እና ብዙዎች የአጋንንት ማደሪያ መሆናቸውን የሚያጠይቅ ነው። ብዙዎች ብሎ የሚገልጠው ይህ ነው። ሌላው መላው የሰው ልጅ በእግረ አጋንንት ወይም በአጋንንት ስልጣን እየተቀጠቀጠ እንደነበረ የሚያጠይቅ ነው። ይህንን ጌታ ገልጦታል። የዚህ ዓለም ገዢ ብሎ ገልጦታል። ዲያብሎስን የዚህ ዓለም ገዢ፣ ዓለምን ይገዛ ነበር ዲያብሎስ። ብዙ ጊዜ እንደምንገልጠው አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ የሚለው ፋይል ሰነድ እስካለ ድረስ ዲያብሎስ የሰው ልጆችን እየገዛ ነበር። ስለዚህ ይሄ የሚያሳየው ብዙዎችን የሚለው ብዙዎች በአጋንንት እግር ስር በዲያብሎስ ስልጣን እንደነበሩ ለማጠየቅ። የመጨረሻው የሰው ልጅ የአጋንንትን ስልጣን በራሱ
መቋቋም እንደማይችል የሚያሳይም ጭምር ክርስቶስ ካልመጣ ካሳ ካልተከፈለ ስጋ ካልተቆረሰ ደም ካልፈሰሰ በመስቀል ኃይል ካልሆነ በክርስቶስ ስም ካልሆነ በስተቀር የሰው ልጅ በራሱ አቅም አጋንንት መቋቋም እንደማይችል የሚያሳይ ብዙዎች አቅም አጥተው ነበር። ስለዚህ ክርስቶስ ደረሰላቸው። ዛሬም ለሁላችን አምላካችን እግዚአብሔር ይደረሰልን። ብዙዎች የሚለው ቃል ይህንን የሚያሳይ ነው። ይቀጥልና መናፍስትን በቃሉ አወጣኝ የታመሙትንም ሁሉ ፈወሰኝ። መጽሐፍ ለይቶ ነው የሚናገር። አስደናቂ ነው። አሁን የታመሙትን ሁሉ ፈወሰኝ ነው። ይሄ ብቻ ነው። መናፍስትን ደግሞ በቃሉ አወጣኝ ነው። ፈወሰ አላለ። የተለየ ነው ይሄ። መናፍስትን በቃሉ አወጣ ማለት በማዘዝ ብቻ አዝሃለሁ ውጣ በሚል ቃል ብቻ መናፍስትን የሚያስወጣ። ፈወሰ ብሎ የማይገልጥበት ምክንያት ሌላው በሽታ የሚፈወስ በተለያዩ ይኸውላችሁ፣ ሁሉም በሽታ የአጋንንት እንዳልሆነ የሚያጠይቅ መናፍስትን ሲሆን ወይም አጋንንትን ሲሆን በቃሉ አወጣ ይላል። ህሙማን ሲሆን ደግሞ ፈወሰ ይላል። ሁሉም አይነት በሽታ የአጋንንት ነው ሊባል አይችልም። ሁሉም ራስ ምታት የሰይጣን ነው ሊባል አይችልም። ከዚህ በፊት ገልጬዋለሁ። እያንዳንዱን ነገር ለሰይጣን የምንሰጥ ከሆነ እሱ በጣም አደገኛ ነገር ነው። ሆድህን በቆረጠ ቁጥር ሰይጣን ነው ጋኔን ነው ምትል ከሆነ ከባድ። ወሳት በወጣ ቁጥር እዩት ተአምር ጋኔን ወጣ እያልክ ሰዎች ያደረጉብኝ መተት ያደረጉብኝ እባብ ወጣ እያለ ምንናገር ከሆነ በጣም አደገኛ። ጥንቃቄ ይፈልጋል። ሆዳችን ውስጥ የሚያድጉ የተለያዩ ትላትሎች አሉ። ሆዳችን ውስጥ እነዛ ጸበሎች ጸበል ስንጠጣ እነዛ ትላትሎች ሊወጡ ይችላሉ፣ ሊታጠብ ይችላል። ሆዳችን በተለያየ መንገድ በአፍ ሊወጣ ይችላል፣ በትውከት መልክ እንዲሁም ደግሞ በሌላ መልክ ሊወጣ ይችላል። በዛ ሰዓት ሰዎች ምንድን ነው የሚያስቡት? ሰዎች መድኃኒት አጠጥተውን፣ ጎረቤቶቻችን መድኃኒት አጠጥተውን፣ ባሌ አጠጥቶኝ፣ ሚስቴ አጠጥታኝ፣ ወንድሜ አጠጥቶኝ፣ አጎቴ አክስቴ አጠጥቶኝ፣ ይኸው እባብ ወደ ይወጣል ብሎ የሚናገሩ ሰዎች አሉ። ጥንቃቄ ያስፈልጋል። ያ ከምንድን ነው የወጣው? ጸበል መድኃኒት ነው። ጸበል ይፈውሳል። ጸበል ልክ ነው። መጥፎ የሆነ ነገር ከሰውነታችን ከውስጣችን ነቅሎ ያስወጣል። ግን ያ ከሰውነታችን የወጣው ሁሉ ሰዎች ያጠጡን መርዝ ነው ወይ? ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው። እና ህመም የሚባለው እና መናፍስት የሚባሉት እነዚህ ሁለቱ የተለያዩ ነገሮች ናቸው። ህሙማንን ፈወሰ ሲል በተለያየ ምክንያት ሽባ የሆኑ ሰዎች፣ በተለያየ ምክንያት የሚፈልጣቸው የሚቆርጣቸው ሰዎች፣ በተለያየ ምክንያት ስቃይ ያለባቸው ሰዎች፣ እነዚህን ሰዎች ፈወሳቸው ማለት ነው። ህሙማን የሚባሉት እነሱ ናቸው። መናፍስትን በቃሉ አወጣ ደግሞ የሚባለው ባለፈው እንደገለጥኩላችሁ የሚያስጨዋቸው፣ የሚጥላቸው፣ እንዲሳደቡ የሚያደርጋቸው፣ ዝሙት እንዲፈጽሙ የሚያደርጋቸው፣ እንዲሰጡ የሚያደርጋቸው፣ የተለያዩ ነገሮችን እንዲያደርጉ የሚያደርጓቸው መናፍስትን በቃል ብቻ ማውጣት ነው። አያችሁ፣ የተለያየ ነገር ነው። በሽተኛ መሆን ማለት ከሆነ ህመም ተይዞ መንቀሳቀስ አለመቻል፣ የተለያየ ቦታ መተኛት አለመነሳት አለመቆም ሊሆን ይችላል። በሽታ የሚባለው ይሄ። መናፍስት ደግሞ የሚባለው ሰውየው የሚንቀሳቀስ ሊሆን ይችላል። በእርግጥ የተኛም ጭምር ሊሆን ይችላል። ስራ የሚያሰሩት ማለት መናፍስት የሚባሉት እነዚህ ናቸው። ለምሳሌ ማርያም መግደላዊትን ክርስቶስ ሰባት መናፍስት አውጡለት። መናፍስት ተብሎ ነው የሚጠሩት። መንፈስ ብሎ መጥራትና ጋኔን ብሎ መጥራት ሁለቱ የተለያዩ ነገሮች ናቸው። መናፍስት የሚባሉት ረቂቃን ናቸው። አጋንንት የሚባሉት ስጋ የለበሱ ናቸው። እንደ ሰዎች ናቸው። ይራባሉ፣ ይባዛሉ፣ ይዋለዳሉ። የተለያዩ እጽዋትን ለመኖር የሚጠቀሙ ናቸው አጋንንት የሚባሉት። መናፍስት ደግሞ የሚባሉት አጋንንትን የሚያዟቸው የሚያሽከረክሯቸው ናቸው። ስለዚህ መናፍስት ረቂቃን ናቸው። በመናፍስት አንጻር አጋንንት ሊገለጡ ይችላሉ። በአጋንንት አንጻር መናፍስት ሊገለጡ ይችላሉ። ለምን? በማደሪያ አዳሪ ይጠራል፣ በአዳሪ ደግሞ ማደሪያ ይጠራል። በኢትዮጵያ ህዝቡ ይጠራል፣ በህዝቡ ኢትዮጵያ ይጠራል። ልክ እንደዛ እንደማለት መካኒሳ ሚካኤል ስንል ህዝቡን መጥራታችን ነው። ቦታውን ብቻ የመካኒሳ ሚካኤል አጥቢያ ምእመናን ብለን ደግሞ ስንናገር ቦታውንም ጭምር መጥራታችን ነው። ይሄ እንደማለት ነው። ስለዚህ እነዚህን መናፍስት በቃሉ ለምንድን ነው በቃሉ አወጣ የሚለው አገላለጥ የሚያሳየው ምንድን ነው የሚሉትን ነጥቦች እነሱን ላሳያቸው። መናፍስትን በቃል ማስወጣት የመጀመሪያው የማዘዝ ስልጣን እንዳለው የሚገልጥ ነው። አዝሃለሁ ውጣ እንደዚህ ነው ብለው ሐዋርያት ተፈውሱ በኢየሱስ ክርስቶስ ስም ብለው ነው አጋንንትን የሚያወጡት። እንዲህ ተጽፏል። የሉቃስ ወንጌል ምዕራፍ 10 ቁጥር 19 ጀምሮ ስትመለከቱ
አጋንንት ገረሩ ለነ በስምከ አጋንንት በስምህ ተገዙልን ይላል። በምን ተገዙልን? በስም በስም ኢየሱስ በሚለው ስም፣ ክርስቶስ በሚለው፣ አማኑኤል በሚለው ስም፣ መድኃኔዓለም በሚለው ስም፣ እግዚአብሔር በሚለው ስም፣ በዚህ ስም ተገዙልን። ስለዚህ ሐዋርያት ሲያወጡ በኢየሱስ ስም፣ በክርስቶስ ስም፣ በአብ በወልድ በመንፈስ ቅዱስ ስም ይህን ስም እየጠሩ ነው አጋንንት የሚወጡት። ክርስቶስ ግን አጋንንትን ሲያወጣ አዝሃል ያለው አዝሃል ውጣ ዝም ውጣ እንዲያቆ ይነሳ እና ይህን የሚያሳይ ነው። በቃል ማስወጣቱ ማዘዙ የሚያሳይ ነው አንደኛ። ሁለተኛ ዓለማት በቃሉ የፈጠረ እንደሆነ አምላክነቱ የሚያሳይ አምላክነቱ የሚገልጥ ነው። እኔ እያንዳንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ተአምራት ላይና ንግግሮች ላይ እሱን ይዩት፣ ራሱን ይዩት። ራሱ እንዴት አድርጎ ራሱን እንደገለጠ፣ እንዴት አድርጎ ስልጣኑን እንዳሳየ ሌላ ነገር አያስፈልግም። ሌሎች ቦታዎች ሄዳችሁ ስለ ክርስቶስ አምላክነት እንዲነግራችሁ አትፈልጉ። ራሱ ክርስቶስ ራሱን በተመለከተ ምን አለ? የመጀመሪያው መሆን ያለበት እሱ ማሰስ ነው፣ የራሱን ንግግር የራሱን ተአምራት ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በቃሉ ማውጣቱ ዓለማት ይላል ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ ስትመለከቱ ዓለማት ከእግዚአብሔር ቀን እንደተዘጋጁ እናምናለን። ከእግዚአብሔር ቀን እንደተዘጋጁ የእግዚአብሔር ቃል ስልጣን ዓለም የተፈጠረበት ስልጣን አሁን መናፍስቱን የገሰጸበት ስልጣን መናፍስቱን ያወጣበት ስልጣን ዓለምን የፈጠረበት ስልጣን ነው። ቃል ሰማይ የጸናበት ምድር የጸናችበት ቃል ካስማ ባላ የእርሱ ቃል ነው፣ የክርስቶስ ቃል። እሱንም ያሳይ መናፍስቱን በቃል ማውጣቱ ፈጣሪ ዓለማት መሆኑን ሁሉን ማድረግ የሚችል መሆኑን የሚያሳይ ምስጢሩስ ምንድን ነው? መናፍስቱን በቃል ማውጣት ማለት አካላዊ ቃል በእመቤታችን ስጋ ተገልጦ መናፍስትን ስልጣናቸው ባዶ እንዲሆን ማድረጉን የሚያመለክት በጣም የሚገርም ነው። አገላለጹ የቅዱስ ማቴዎስ ወንጌላዊ አገላለጽ መናፍስትን በቃሉ አወጣ የሚለው መናፍስትን በቃልነቱ በአካላዊ ቃልነቱ የእኛን ስጋ ተዋህዶ ወደዚህ ምድር መጥቶ መናፍስትን ገሰጣቸው እኛ ላይ ኃይል እንዳይኖራቸው አቅም እንዳይኖራቸው እንዲሸሽ ከፍጥረት እንዲለዩ ከሰው ልጆች እንዲወጡ በስጋ ተገልጦ በአካላዊ ቃልነቱ ዲያብሎስን ረገጠ። ይህንን የሚያሳይ መናፍስትን በቃል መውጣት የሚለው ይህን ምስጢር የሚያሳይ ነው። የታመሙትን መፈወስ ማለት እንደገለጥኩት ስቃያቸው ጸጥ እንዲል እነሱ ውስጥ ያለው ትላትን እነሱ ውስጥ ያሉት የተለያዩ በሽታ አምጪ የሚባሉ ተህዋሴ እነዚህ ተህዋስያት ከሰውነታቸው እንዲወጡ ነፃ እንዲሆኑ ማድረግ መቻል። ምንም ጥያቄ የለው። አንድ ሰው የተበላሸ ምግብ ሰባት ቀን የሆነው ምግብ ሰባት ቀን የሸተተ የከረፋ ምግብ ቢበላ ይታመማል። ለብረው ይታመማል። እንጀራው ላይ ራሳቸውን ያደራጁ ማይክሮ ምንላቸው ኦርጋኒዝሞች አሉ፣ ጥቃቅን የሚባሉ ተህዋስያት። እነዚህ ተህዋስያት በሽታ አምጪዎች አሉ። እነዚህን አጋንንት ልንላቸው አንችልም። እነዚህን ሰይጣናት ልንላቸው አንችልም። በራሳቸው ፍጡራን ሆነው የተለያዩ ቦታዎች መኖርን የመረጡ ትላትሎች ናቸው፣ ተህዋስያን ናቸው። በእነዚህ ምክንያት በሽተኛ የሆነ ሰው ጋኔን አመመኝ ሊል አይችልም። ማንም ሰው እንኳን አይደለም ሰባት ቀን የቆየ አንድ ቀን ያደረ ምግብ አንድ ቀን ያደረ ወጥ ምናምን ሳያሞቅ ምናምን መገብ የለም አይደል? በዚህ ምክንያት ቢታመም ይሄ ሰው ምን ነው የሚሆነው? ከዛ ሲሄድ ታይፎይድ ምናምን ነው አይደል የሚባል? የተበከለ ምግብ፣ የተበከለ ውሃ፣ የተመረዘ ነገር በልተሃል እንዲህ እንዲህ ይባላል። በዚህ ምክንያት የታመመ ሰው ሰይጣን ያዘኝ ሊል አይችልም ነው። በሽታ የሚመጣበትን ቦታ ማወቅም ስለሚ እንዲህ አይነት ሰዎችን ለምሳሌ ይሄ የጠቀስኩት እንዲህ አይነት ሰዎችን ጭምር ከበሽታቸው ፈወሳቸው። ከስቃያቸው፣ ከወዳቸው መን፣ ከጀርባቸው መጉበጥ፣ ከራስ ምታት፣ ከሚፈልጥ ከሚቆርጥ በሽታ ከመጦ በሽታ እግዚአብሔር ሁላችንንም ይፈውሰ ነው። ስለዚህ በቁሙ ይሄ ምስጢሩስ ምንድን ነው? ከስቃይ ሲሞት የታመሙትን ማፈወሰ ማለት አሁን ይኸውላችሁ ነቢዩ ኢሳያስ የተናገረው ቃል አለ እዚሁ ላይ ጠቀስ ነው ማለት ነሳ ደዌነ ደዌያችንን ተሸከመ ወጾረ ሕማመን ሕመማችንን ተቀበለ። በነገራችን ላይ ደዌና ሕማም በግዕዝ ቋንቋ ይለያያል። ሕማም ማለት እመም ማለት ነው። ስቃይ ያለው እመም ጊዜያዊ ሊሆን ይችላል። በተለይ ደግሞ ጊዜያዊ ለምሳሌ የሆነ ሰው የሆነ ነገር ቢመታው አመመኝ ሊል ይችላል። እሱ ህማም ሊባል ይችላል። ምን ማለት ነው? መከራም ጭምር ለምሳሌ መስቀል መሸከም፣ በእሾህ መወጋት፣
በሰይፍ መከራ እነዚህ ሁሉ ህማም ተብለው ይጠራሉ። መከራ ህማም ምን ነው? እኛ ደዌ ምን ነው ግን? አሁን እንዳልኳችሁ በበሽታ አምጪ ተዋሲያ በሰውነታችን ያደረ ለብዙ ጊዜ የሚያሰቃየን እሱ ደዌ ይባላል። በተለይ ደግሞ የዘገየ የዘገየ ማለት በጣም ብዙ ጊዜ የሚያጋ የነበረ ያለ እሱ ደዌ ተብሎ ይጠራል። ምን ማለት ነው? ነሳ ደዌ ነው ጾረ ህማም ነው። ደዌያችንን ተቀበለ ህመማችንን ተሸከመ ማለት የጊዜውን የዘገየውን በሽታችንን ክርስቶስ ተሸከመ ማለት። የዘገየውን ማለትን ማለት ነው ከአዳም ጀምሮ የመጣው የጊዜውን ማለትን ማለት ዛሬ የምንሰራውን ኃጢአት ማለት ነው። ዛሬ የሰራነውን ኃጢአት እንዴት ክርስቶስ ሊሸከም ይችላል ቢባል ለንስሐ አባቶቻችን ስንናገር አስቀድሞ ክርስቶስ በከፈለው ክፍያ መሰረት ነው። እግዚአብሔር ይፍታችሁ ስንባል ኃጢአቱ ከኛ የሚሰረይ ነው። ስለዚህ ኃጢአት የሚፈጸመው በዚህ ነው። ቀድሞ ተከፍሎበት ደም ያልፈሰሰበት ኃጢአት የለም። እኔና እናንተ ዛሬ የምንናገረው ኃጢአት፣ ዛሬ ሰርተን ዛሬ ለአባቶቻችን የተናዘዝነው ኃጢአት ቀድሞ ክርስቶስ ከፍሎበታል፣ ሙቶበታል። ልክ እናንተ የሆነ ጉዳይ ልታደርጉ ስትሉ ቀድማችሁ ቀብድን እንደምትከፍሉት ማለት ነው። ተከፍሎበታል ትላላችሁ። የቤት ተከፍሎበታል፣ የመኪና ተከፍሎበታል። ከፍያ መተማመኛችሁ ነው እሱ። ክርስቶስ አስቀድሞ ለኃጢአታችን ዋጋ ከፍሏል። ይሄ ማለት ግን ክርስቶስ አስቀድሞ ዋጋ ስለከፈለ እኛ ዛሬ ኃጢአት ብንሰራ ችግር የለውም ማለት አይደለም። ክርስቶስ አስታውሶ ነገር ግን ወደ አባቶቻችን መተን ስንናገር ክርስቶስ በከፈለው ካሳ መሰረት እግዚአብሔር ይፍታህ ብሎ ሲያሰናብቱን ያ ኃጢአት የት ነው የሚሄደው? የት ነው የሚሄደው? ያጠ የት ነው የሚገባው? እንዴት ነው የሚሆነው ቢባል ክርስቶስ አስቀድሞ መስቀል ላይ የከፈለለት ዋጋ አለ። በዚህ መሰረት ስርየተ ኃጢአት ይፈጸም። ይህንን የሚያሳየው ስለዚህ ከስቃይ ሲቆም ከጻይረው ከመርገም ከበደል ከፍዳ ከሞት ከዚህ እንዳዳን ለማጠየቅ በዚህ ምክንያት ህሙማኑን ፈወሳቸው፣ የታመሙትን ሁሉ ፈወሰው የሚለው ይህንን የሚያሳየው ክፍል 5 ይሄኛው እስካሁን ስናየው የነበረው ክፍል 4 ነበር። የማቴዎስ ወንጌል ምዕራፍ 8 ቁጥር 16 እና 17 ክፍል 4 በሚል ነው የተከፈለው። ክፍል 5 የማቴዎስ ወንጌል ምዕራፍ 8 ቁጥር 18 ላይ ኢየሱስም ብዙ ሰዎች ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ ይላል። የማቴዎስ ወንጌል ምዕራፍ 8 ቁጥር 18 በጣም ደግሞ ይሄኛው እጅግ በጣም የሚያስገርም ነገር ነው። ያው እስካሁን የሰራቸው ታምራት አሉ፣ ያስተማረው ትምህርት አለ። እነዚህን ምክንያት አድርገው በጣም ብዙ ሰዎች ክርስቶስን ተከተሉት፣ ከበቡት። እና በጣም ብዙ ሰው ሲጨናነቅ አይቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሻገሩና ማዶ ጠብቁኝ አላቸው። ብዙ ሰዎች የከበቡት እንደምታውቁት ከክርስቶስ የሚፈልጓቸው 5 ነገሮች አሉ። የተለያዩ መልኩን ለማየት የሚፈልጉ ሰዎች በዋናነት ግዕዝ በግዕዝ ትርጓሜ ወንጌል እንዲህ ይላል፣ እስመ መብዝሕተ ዓለም ዘይተልዉ ወለመድኅን ኮሙ ይፈቅዱ ይረ አይ ብርሃነ ነቢይ ወስነ ብሩሃ ዘይወፅ ገጹ ይላል። በጣም የሚገርመኝ ቃል፣ በጣም ብዙዎች የሚፈልጉት ከፊቱ የሚወጣ ትልቅ ብርሃን አለ፣ የሚያጽናና ብርሃን፣ ከጌታ ፊት የሚወጣ ብርሃን አለ። ያ ብርሃን ልክ እንደ ፀሐይ ብርሃን ምናምን የሚታያል። ቀርበው ሲያዩት ፊቱን ሲያዩት የሚድኑ ሰዎች አሉ፣ የሚፈወሱ ውስጣቸው የሚደሰትላቸው ሰዎች፣ ሰላም የሚያገኙ ሰዎች አሉ፣ ረፍት የሚያገኙ ሰዎች አሉ። በነገራችን ላይ ከዛ የተነሳ ነው ቤተክርስቲያን ስንመጣ ረፍት የምናገኘው ሰላም የምናገኘው ከዛ የተነሳ ነው። የሆነ ማናውቀው የሚለቀቅ ብርሃን ከቤተክርስቲያን የሚወጣ የሚያሳርፍ ብርሃን፣ የሚያድን ብርሃን፣ ረፍት የሚሰጥ ሰላም የሚሰጥ ብርሃን፣ የሚያረጋጋ የሚይዝ ብርሃን፣ የሚዳስስ ሚለሰልስ ብርሃን፣ ሚመች ብርሃን። እንደዛ ባይሆን ኖሮ በዚህ ሰዓት ሁላችንም እዚህ መቀመጥ አንችልም ነበር። ብርድ ነው፣ ዝናብ ነው። የተቀመጥነው ሶፋ ላይ አይደለም፣ የረጠበ ወንበር ላይ፣ የረጠበ ድንጋይ ላይ ነው የተቀመጥነው። ይሄ ባይሆን ኖሮ እግዚአብሔር ቃል የጌታ ፊት እንደ ብርሃን እየሆነ እያንዳንዳችን ውስጥ የማይገባ ቢሆን ኖሮ ለሰከንድ እንኳን እዚህ መቀመጥ አንችልም። እና በጣም ብዙዎቹ ይከተሉት የነበረው መልኩን ለማየት ሲባል የሚያምር መሆኑን ብቻ አይደለም። በእርግጥ ያምራል። ነቢዩ ዳዊት ገልጦታል መዝሙር 44 ላይ ይሴንቲ ላህዩ ሙሉ ደጓ ለምህያው፣ መልኩ ከሰው ልጆች ሁሉ ተለይቶ ያምራል። ነቢዩ ኢሳያስ ደግሞ ኖደው ዘንድ ደምግባት የለውም ብሎ ገልጦታል።
ትንቢተ ኢሳይያስ ምዕራፍ 53 ላይ ሁለቱም ይቃረን ይመስላል። ነቢዩ ኢሳይያስ እንዲህ ብሎ የገለጠው የመከራውን ቀን ነው። በመስቀል ላይ የተቆረውን ማለት ሊያምር አይችልም። መስቀል ላይ በደም ታልሎ ደም ለብሶ ራቁቱን ተሰቅሎ ሊያምር አይችልም። እዛ ላይ ውበት አልጠብቅም። ነቢዩ ኢሳይያስ የገለጠው እሱ ነው። ልበ አምላክ ዳዊት የተናገረው ደግሞ ከተወለደ ጀምሮ መከራ ሲቀበል ድረስ ያለው ጊዜ ነው። ይህንም በጣም በብዙ መጽሐፍት ተጽፏል። የጌታ መልክ በተመለከተ በጣም ብዙዎች የሚያምር አይን እንዳለው፣ አይኖቹ በጣም ወርቃማ እንደሆኑ፣ ይህ ፀጉሩ መሀል ለመሀል የተከፈለ እንደሆነ፣ ከንፈሮቹ እጅግ በጣም ክብ የሆኑና የሚያምሩ እንደሆኑ፣ አፍንጫው የተስተካከለ ጦር የሚመስል እንደሆነ፣ ከአንደበቱ የሚወጡት ቃላትና ድምፀቱ እጅግ በጣም የሚማርክ መሆኑ በብዙ መጽሐፍት ተገልጧል። የጌታችን በነገራችን ላይ ጌታችን የሚመስለው እናቱን ነው፣ መቤታችን ነው። መቤታችንም ነነቢዩ ቅዱስ ዮሐንስ አፈወርቅ መልኳን ከመቅረፍተ ሮማን መላትያ እያሉ ገልጠ ጉንጯ የሮማን ፍሬ ነው የሚመስለው እያሉ ገልጠውታል። ምን አይነት መልክ መሰላችሁ? የጌታችን መልክ፣ የመቤታችን መልክ፣ የቅዱሳን መልክ ማለት የሚያምር ነው ተብሎ ሲገለጥ ይሄ በሌላ የሚስብ አይደለም፣ ወደ ሌላ ነገር የሚወስዳል፣ የሚማርክ መንፈሳዊ ነገርን የሚያሳይ ደስ ያን ብርሃን የሚፈልጉ ሰዎች ይሰበሰቡ ነበር። ይህንን ነው ግዕዝ በግዕዝ ወንጌል የሚናገሩ ከፊቱ የሚወጣው ብርሃን እና መልክ ለማየት ብዙዎች ይመጡ ነው። የከበቡት ለዛ ነው። በጣም ብዙዎች የከበቡት ለዛ ነው። ይሄ ብቻ ሳይሆን ተአምራቱ ማየት የሚፈልጉ መፈወስ፣ አሁንም መዳን የሚፈልጉ ሰዎች በጣም ብዙዎች ከበቡታል። ምስጢሩ ደግሞ ምንድን ነው? ብዙዎች ከበቡት ማለትን ማለት ነው። ብዙዎች ከበቡት ማለት በብሉይ ኪዳን የነበሩ ነቢያት በትንቢት መነጽርነት እየተመለከቱ ከበቡት ማለት ነው። ማረፊያቸው ክርስቶስ ነው። የነ ሙሴ፣ የነ ኢሳይያስ፣ የነ ሕዝቅኤል፣ የነ ኤርምያስ የትንቢታቸው እና የራእያቸው የህልማቸው ፍጻሜ ክርስቶስ ነው። ስሌታቸው፣ ጉዟቸው፣ አካሄዳቸው፣ እርምጃቸው፣ ዓላማቸው የሚያዩት ክርስቶስ ነው። ቅዱስ ጳውሎስ እንደተናገረው ዕብራውያን ምዕራፍ 11 ቁጥር 13 ላይ ምሩቅ ሰይ ርእይዎ ወተአምርዎ ከሩቅ አይተው እጅ ነሱ ሰገዱለት። ከሩቅ አይተው ማለትን ማለት ነው። አይተውት ከዚህ በፊት እንደገለጡ ነቢዩ ኤርምያስ ለምሳሌ ክርስቶስን መስቀል ላይ ተሰቅሎ አይቶ ሶስት ቀን በድን ሆኖ ሙቶ ሶስት ቀን ሙቷል። ሊቀበር ነበር። ደቀ መዛሙርቱ ሊቀብሩት ሲመጡ ከአካሉ ድምፅ ወጥቶ ተው አትቀበሩት፣ ገና ነፍሱ ከስጋው አልወጣችም ተብለው ነው የተዉት። ተሸክመው ወደ መቃብር ይወስዱት። ነቢዩ ሕዝቅኤል ይህንን ራእይ አይቶ ሰባት ቀን ሳይናገር ሳይጋገር እንደ በድን ሆኖ ሰባት ቀን ቆይቷል። ነቢያት የሚያዩት የፍየል ሌጦ ለብሰው ቆዳ ለብሰው የሚንከራተቱት ፍርኩታ ለፍርኩታ የዞሩት ዓለም ስላልተገባቻቸው በረሃ ለበረሃ የዞሩት መስቀል ላይ የሚሰቀለውን ክርስቶስን እየተመለከቱ በትንቢት ከበውት ነበር። በተስፋ ከበውት ነበር። በሱባኤ ከበውት ነበር። በራእይ ከበውት ነበር። በህልም ያዩት ነበር። ይመለከቱት ነበር። ከበውት ነበር ማለት ነው። ነቢያት ብቻ ግን አይደለም፣ ሐዋርያትም ከበውት ነበር። ሶስት ዓመት ከሶስት ወር ተከትለውታል። ከበውት ትምህርቱን ሰምተዋል። ከዛ በኋላ በትምህርት ከበውታል። በምስጢር ከበውታል። በመከራ ከበውታል። መስቀል ተሸክመው ዙሪያውን ከበውታል። ተከትለውታል ማለት ሐዋርያት ሐዋርያት ብቻ አይደሉም፣ ሊቃውንት ከበውታል። ሊቃውንት መምህራን፣ እናንተ ከባችሁታል። ይህን ቤተክርስቲያን ዙሪያውን ከባችሁ ተቀምጣችኋል። የከበባችሁት ክርስቶስ ነው። የምታዩት ክርስቶስ ነው። መስማት የፈለጋችሁት የእኔን የህይወት ታሪክ አይደለም። መስማት የፈለጋችሁት የፖለቲካ ጉዳይ፣ መስማት የፈለጋችሁት የሶሻል ሚዲያ ላይ የሚነገረውን አይደለም። መስማት የፈለጋችሁት የክርስቶስን ትምህርት ቃል። ስለዚህ የከበባችሁት እሱን ነው። ከበውት ነበር የሚለው የሚያሳየው እሱ። ሰማዕታት በመከራ ከበውት ነበር። መነኮሳት ከበውት ይኖራሉ። እነዚህን ሁሉ የሚያሳይ ነው። ከበውት ነበር የሚለው የሚያጠይቀው ይህን ነበር። ክርስቶስን ከበውት ነበር። ስለዚህ መክበብ ይህንን የሚያሳይ ነው። አጠቃላይ አብነት ማድረጋችን የሚያሳይ ነው። በሃይማኖት ከበነው እንደምንኖር ያሳያል። እስከ መጨረሻው በተዋህዶ ሃይማኖት ሁላችንንም ያዝናል። ተዋህዶ ሃይማኖት ማለት ነው ክርስቶስን መክበብ ማለት ነው። ክርስቶስን መክበብ ዙሪያውን በክርስቶስ ዙሪያ መቀመጥ ማለት ነው። ከዛ እንዴት ይሆናል መሰላችሁ? በክርስቶስ ዙሪያ ስትቀመጡ አንዱ የክርስቶስን ጀርባ ያገኛል፣ አንዱ የክርስቶስን እጅ ያገኛል፣ አንዱ የክርስቶስን ጎን ያገኛል፣ አንዱ የክርስቶስን ፊት ያገኛል፣ አንዱ ልብሱን ይነካል፣
አንዱ ክርስቶስን እጁን ጣቱን ይነካል ሌላው ደረቱን ይነካል አንዱ ያቅፈዋል አንዱ እንደየ ደረጃችን ሐዋርያት ከበውት ራት እየበሉ በነበረ ጊዜ እንደምታውቁት ዮሐንስ ወንጌላዊ ሄዶ ከደረቱ ተጠግቶ የሚያስይዝ ማን ነው ብሎ ጠይቆታል እንዴ አይነት ሁኔታዎች ይከሰታሉና ከቦ መቀመጥ እጅግ በጣም የሚያስደንቀው ይሄ ነው መሻገር ይኸውላችሁ ቃሉን ልድገምላችሁ ኢየሱስም ብዙ ሰዎች ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ ይላል ወዴት እንዲሻገሩ አዘዘ ወደ ማዶ እንዲሻገሩ አዘዘ ይላል እ መሻገር ደግሞ ምንድነው የሚለው ላሳያችሁ ተሻገረ የሚለው መሻገር የሚለው ወዴት ነው የሚሻገሩት የሚለው ማዶ የተባለው ደግሞ ማን ነው የሚለው ላሳያችሁ ጌርጌሴኖን የሚባል ቦታ የሚሻገሩት ወደዛ ስፍራ ቤተሳይዳ ነበር የነበሩት ወደ ጌርጌሴኖን ባይሉ ተሻግረው እንዲሄዱ ያዛን ጌታ ይሄ ጌርጌሴኖን የሚባለው ቦታ የአጋንንት መንደር ነው እየሰማችሁ ነው የማን መንደር ነው የአጋንንት መንደር በጣም በጣም መቃብር የሚበዛበት ቦታ ጌርጌሴኖን የሚባለው መቃብር የሚበዛበት ቦታ አጋንንት በጣም የሚበዙበት ቦታ እብዶች ያሉበት ቦታ ወደፊት እንገልጣለን በተለይ ሁለት ሰዎች እጅግ በጣም የሚያስጨንቁ ሰው ሁሉ ማለፍ አይችልም ነበር በዛ ለምን ድንጋይ አንስተው ሰውየው እንዲደብሩት ይገሉታል በዚህ ግን ሰው ማለፍ አይችልም መጽሐፉ ይገልጣል ወንጌሉ ይገልጣል ወደፊት ስለምናየው እና እነዚህ ሰዎች ጌታችን መድኃኒታችን ኢየሱስ አግኝቷቸዋል እና ይሄ ጌርጌሴኖን የሚባለው ስፍራ አይዛብ በብዛት የሚኖሩበት ቦታ አይዛብ የሚቀበሩበት ቦታ መቃብር አካባቢ ደግሞ በጥንት ጊዜ ዲያብሎስ የሰለጠነበት ቦታ ከቅርብ ጊዜ ድረስ መቃብር አካባቢ ይፈራል በተለይ በገጠር አካባቢ መቃብር ስፍራ ያለበት አካባቢ እጅግ በጣም ያስፈራል እና ሰዎች ይፈራሉ ብቻቸውን አይሄዱ ምናምን የሚያስፈራ ነገር ስለሆነ ይሄ በአዲስ ኪዳን የሚያስፈራ አይደለም በእርግጥ በብሉይ ኪዳን ሲሆን ግን ዲያብሎስ በመቃብር ሬሳውን ጭምር ተቆራኝቶት ይኖር ነበር እዚህ ምክንያት ያስፈራል ሰይጣን የሚኖርበት አካባቢ አጋንንት የሚኖርበት አካባቢ ስለዚህ ይሄ ጌርጌሴኖን የሚባለው አካባቢ እጅግ በጣም ከባድ አካባቢ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ማዶ ተሻገሩ ያላቸው ወደዚህ ስፍራ ተሻገሩ ያላቸው ይሄ ስፍራ የመቃብር ምሳሌ ነው በቁሙ መቃብር ነው ሁለተኛ ይሄ ስፍራ የሲኦል ምሳሌ ነው ሶስተኛ ይሄ ስፍራ የገሃነመ እሳት ምሳሌ ነው ጌርጌሴኖን ይባላል እና ተሻገሩ ማለት ምን ማለት ነው ለምንድነው ወደ ጌርጌሴኖን ለምንድነው ወደ ሲኦል ለምንድነው ወደ መቃብር ለምንድነው ወደ ገሃነመ እሳት ተሻገሩ የሚለው ቢባል በጥንት የነበረው እግዚአብሔር አዳም ላይ የፈረደውን ፍርድ የሚያሳይ አዳም መሬት ነህና ወደ መሬት ትመለሳለህ ብሎ የሥጋ ፍርድን ፈረደበት ከዛስ ነፍሱ ከሲኦል ስትለይ ወደ ሲኦል እንዲወርድ ፈረደበት ይሄን የሚያሳይ ወደ ማዶ ተሻገሩ ማለት ቀድሞ በብሉይ ኪዳን የነበሩ ነፍሳት ወደ ሲኦል ይወርዱ ነበር የሚሞቱ ሰዎች በስጋ ወደ መቃብር ይወርዱ ነበር በመቃብር መፍረስ መመስመስ ያገኛቸው ነበር የሚለውን ሐሳብ የሚያሳይ ይሄ ደግሞ አምላክነቱን ጭምር ያሳያል እንዴት አድርጎ ነው አምላክነቱን የሚያሳየው ቢባል እኔ ነኝ አዳም ላይ የፈረድኩበት እኔ ነኝ የሞት ሞት ትሞታለህ ብዬ የተናገርኩት እኔ ነኝ ጥንት የነበርኩት እኔ ነኝ አብርሃም ከመወለዱ በፊት የነበርኩት እኔ ነኝ አዳም ሲበድል ከገነት ያባረርኩት እኔ ነኝ የሚለውን አምላክነቱን ጭምር የሚያሳይ ስለዚህ ጌርጌሴኖን የሲኦል ምሳሌ ጌርጌሴኖን የገሃነመ እሳት ምሳሌ ጌርጌሴኖን የመቃብር እንዴት ደግሞ ከሲኦል እንደሚወጣል እሱን አሳያቸዋል ወደ ማዶ እንዲሻገሩ ማዘዙ የሰው ልጅ ከበደል በኋላ በስጋ ወደ መቃብር በነፍስ ወደ ሲኦል ወደ ገሃነም እንዲወርድ ተፈርዶበት የነበረ መሆኑ እሱን ያጠይቃል የመጀመሪያው ትርጉም ይሄ ነው ወደ ማዶ ተሻገሩ የሚለው ከዛ በኋላ ክርስቶስ በመርከብ ይሻገርና በዛ የታመሙት ሰዎች በሙሉ ይፈውሳል ምን ማለት ነው ይሄስ ክርስቶስ በመርከብ ተሻግሮ ማለት በስጋ ማርያም ተገልጦ በእኛ ስጋ ተገልጦ በእኛ ሰውነት ተገልጦ በእኛ ማንነት ተገልጦ ሁላችንን ይፈውሳል ከሲኦል ያወጣናል ከጌርጌሴኖን ያወጣናል ሙስና መቃብርን ያጠፋል በመቃብር መፍረስ መመስመስን ያስቀራል ሶስት ማር ሶስት ሌሊት በከርሰ መቃብር አድሮ በሶስተኛው ቀን ይነሳል ንሳይ ይሰክልናል ከጌርጌሴኖን ሲኦል ከጌርጌሴኖን መቃብር ከጌርጌሴኖን ገሃነመ እሳት ያወጣል በመርከብ መሻገሩ ባህረ እሳቱን በመስቀል ትርክዛው እየቀዘፈ ነፍሳትን ማውጣቱን ያሳያል በጣም ይገርማል
የሄደ የሚያስተምረው ዝም ብሎ የሚያስተምረው የሰራ የሚያስተምረው የፈወሰ የሚያስተምረው የተናገረ የሚያስተምረው እጅግ በጣም የሚገርም ነው። እና ይሄንን የሚያሳየው ጌርጌሴኖ ለሲሞን ምሳሌ ነው። በአዲስ ኪዳን ነፍሳት በመስቀል ትከዛው ባህረ እሳት እየተቀዘፈላቸው በእለት አርብ ከሲኦል ወጥተው ወደ ገነት እንደሚሻገሩ ከሲኦል እንደሚወጡ የሚያሳየው። ይሄ ደግሞ ማዕዶት ተብሎ ይጠራል። ምን ተብሎ ይጠራል? ምን ተብሎ ይጠራል? ማዕዶት ማለት መሻገር። ፋሲካ ማለት ነገራችን ላይ መሻገር ማለት ነው። ታስታውሱ እንደሆነ ትንሳኤ ከኋላ በኋላ በማግስቱ ሰኞ ቀን ማን ተብሎ ነው የሚጠራው? ማን ይባላል? የፋሲካ ማግስት ማዕዶት ይባላል። ማዕዶት ማለት መሻገር ማለት ነው። የነፍሳት መሻገር የሚታሰብበት ነው። በእርግጥ ነፍሳት የተሻገሩት ሰኞ ቀን አይደለም፣ አርብ ነው የተሻገሩት። ግን በዓሉ ምን ይደረጋል? አርብ ጌታችን መድኃኒታችን ኢየሱስ ክርስቶስ አርብ የፈጸመው ታሪክ በጣም እጅግ በጣም ብዙ ስለሆነ ተካፍሎ ሳምንቱን ሙሉ ይከበራል። እና አንዱ ድርሻ ይሄ ማዕዶት የሚለው መሻገር የሚለው ሰኞ ቀን ይታሰባል እንጂ ነፍሳት የተሻገሩት አይደለም። ያንን ያሳይ ወደ ማዶ ተሻገሩ የሚለው ፋሲካን ያሳያል። ተሰቅዬ አሻገራችኋለሁ ማለቱ ነው። ወደ ሲኦል ወርጄ ከሲኦል አውጥቼ ወደ ገነት እንድትሻገሩ አደርጋችኋለሁ ማለቱ ነው። ብዙ ሰዎች ሲከቡት ማለት ብዙዎች ሲለምኑት 5500 ዘመን በነፍስ በሲኦል ሆነው በነፍስ ሲለምኑት ሲማጸኑት የነበሩትን ነፍሳት የሚያሳይ የከበቡት እነሱ ናቸው። አዳም እንዲህ ይላል፣ ተነሱ ለጸሎት ይላል። ለጸሎት ተነሱ ይላል ሲኦል ውስጥ ነው። ያን ጊዜ ነፍሳት ተነስተው እግዚኦ ተሳሃለነ፣ አቤቱ ማረን፣ አቤቱ ይቅር በለን ይላል። በዚህ ጊዜ ክርስቶስን ይጠሩታል። ያን ጌታ ይመጣና ወደ ሲኦል ቀኝ እጁን አሳይቶ ሰላም ለሁላችሁ ይላል። ያን ጊዜ ነፍሳት እየተነጠቁ ይወጣል ወደ ገነት ሸል። ያን ጊዜ ወደ ማዶ መሻገር የሚለው የሚያመለክተው እሱ ነው። ሌላው ሐዋርያት፣ መነኮሳት፣ መምህራን፣ ሊቃውንት እነዚህ ሁሉ መከራን ተቀብለው እንደሚሻገሩ የሚያሳይም ጭምር ክፍል ስድስት። አሁን ክፍል አምስትን አይተናል። መሻገር የሚለው ወደ ማዶ ተሻገሩ፣ ከበቡት፣ እንደማን ናቸው፣ መሻገር ምንድን ነው፣ የሚሻገሩት ወዴት ነው የሚለውን ተመለከተ። ክፍል ስድስት ላይ ወደ ማዶ ተሻገሩ ብሎ ከማዘዙ አንድ ጻፊ ቀርቦ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲህ ብሎ ጠየቀው፣ መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም እንዲህ አለው፣ ለቀበሮች ጉድጓድ፣ ለሰማይ ወፎች መስፈሪያ ጎጆ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም። የማቴዎስ ወንጌል ምዕራፍ 8 ቁጥር 19 እና ቁጥር 20 አንድ ጻፊ ይላል። ጻፊ የሚባለው ጸሐፊ ማለት ነው። ጸሐፊ ማለት በሌላ አባባል አዋቂ ማለት ነው። መጻፍ የሚችል ሰው አዋቂ ነው። በጥንቱ ጊዜ ፊደል ማወቅ፣ ፊደል መቅረጽ፣ ፊደል መጻፍ ራሱን የቻለ አዋቂ ስለሚያሰኝ ማለት ነው። ምክንያቱም ጸሐፊ ከሆነ ማንበብ ይችላል ማለት ነው። ማንበብ ከቻለ ደግሞ ብዙ መጽሐፍትን ማየት ይችላል ማለት ነው። ብዙ የፍልስፍና ጽሑፎችን ያያል ማለት ነው። በጣም በወቅቱ የነበሩ ጸሐፊዎች በሮማውያን ፍልስፍና፣ በግሪኮች ፍልስፍና እጅግ በጣም የሚንሳፈፉ የነበሩ ሰዎች ናቸው። በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ በንቀት ይመለከቱ የነበሩት እነዚህ ጸሐፍት የሚባሉ ጸሐፊዎች የሚባሉት ናቸው። ለምንድን ነው መጽሐፍትን አንብናል ብለው ያስቡ ስለነበረ፣ በተለያየ ፍልስፍና ስር ወድቀው ስለነበረ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት ንቀው ነበር የሚሰሙት። እና አንዳንዶቹ ሊፈትኑት ጭምር ይመጡ ነበር። ከሕግ የትኛው ይበልጣል ብሎ የጠየቀ ሰው ለምሳሌ ጸሐፊ ነው። ምን የዘላለም ሕይወት ኖር ዘር ምን ላድርግ ብሎ የጠየቀው ጸሐፊ። ስለዚህ ሊቀልዱ ሊያሾፉ የመጡ ናቸው። የክርስቶስን ማንነት ለመፈተን የመጡ ሰዎች ናቸው። እና ጸሐፊዎች የሚባሉት እነሱ ናቸው። በሌላ መልኩ በአይሁድ መልክ ሲተረጎም ጸሐፊዎች የሚባሉት ጸሐፍት የሚባሉት ትውልድ ከትውልድ ነገድ ከነገድ እንዳይፋለስ የሚጽፉ ናቸው። ለምሳሌ አንድ ወንድ ልጅ ሲወለድ ከማን ወገን ነው የተወለደው? ከጋድ ወገን፣ ከሌዊ ወገን፣ ከይሁዳ ነገድ፣ ከዚህ ነገድ የተወለደ ነው ብለው ይጽፋል። በስምንት ቀን ስሙ ከወጣነት በኋላ እገሌ እገሌ የሚባል ሰው ከገሌ ነገድ የተወለደ ብሎ ይጻፋል። ይህን የሚጽፉ ሰዎች ጸሐፍት ተብለው ይጠራሉ። ለዚህ ነገድ ከነገድ ትውልድ ከትውልድ እንዳይፋለስ እስራኤላውያን ጠንቅቀው የሚጽፉ አይሁዳውያን እነሱ ጸሐፍት ይባላሉ። ከነዛ መካከል አንዱ ነው ክርስቶስን ልከተልህ ብሎ የጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የመለሰለት ኔጌቲቭ የሚመስል ነገር ነው። ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎች ደግሞ መሳፈሪያ አላቸው፣ ለሰው ልጅ ግን ራሱ የሚያስተጋበት ደሳዘ። ለምንድን ነው እንዲህ የመለሰለት ቢባል ይህ ሰው የመጣው በተንኮል ነው። ዮሐንስ አፈወርቅ ተርጉሞታል። ይህ ሰው ለምንድን ነው የመጣው ቢባል የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥበብ እሱን መከተል ነው የፈለገው።
ጥላውን ተምሮ ገንዘብ ያስከፈለ መሸጥ ነው ይፈልጉ ልክ እንደ ሲሞን መሰሪ ማለት ነው ልክ እንደነሱ የጌታን ጥላ መሸጥ ነው ይፈልጉ ይሄ ደግሞ ማለት ነው ጥላውን ከሰው ዘንድ ነው የመሰለው ተራ ጥላው ነው የመሰለው ተራ ጥንቁልና ነው የመሰለው ለቱ ስባ ብለውታል ክርስቶስ አጋንንትን የሚያወጣው በአጋንንት አለቃ ነው ብለው ተውቃ ይነንም ያመልክ ነህ ሰውዬ በተርኮል ላይ መጣው ስለዚህ ክርስቶስም በዚህ መልክ የመለሰለት ለዚህ ምን ማለት ነው ይዘቱ ሚለውን እሱን ላሳይ ቀበሮችና ወፎች ምንድናቸው ወፎች ብለ ይጠራቸው ቀበሮ ክርስቶስ ባልሆነ ምሳሌ አያስተምርም እኔ ሁሌም ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ሲሆን ዝም ብላችሁ እንዳታልፉት ፈልጌ ቀበሮ ሚለው ለምን ተጠቀመ የቀበሮ ፈጣሪ ነው ጌታ የቀበሮ አምላክ ነው ተወደደም ተጠላ ቀበሮ ተንኮለኛ ክፉ ቢሆንም ቀበሮን የፈጠራት ግን ራሱ ክርስቶስ ነው ወፎችን የፈጠረው ራሱ ክርስቶስ ነው ወፍ ብሎ ቀበሮ ብሎ ሲጠራ ምን ማለት ነው በጣም ትልቅ ነገሮችን ማሳየት የሚችል ከዚህ ተነስተው ቀበሮችን ማጥናት ይችላል ክርስቶስ በዚህ መልኩ ገልጧቸዋል ቀበሮችን ምንድን ናቸው የቀበሮች ባህሪ እንዲህ ነው ከቀበሮች ባህሪ አንፃር ክርስቶስ ከገለጣቸው ምን ለማለት ነው ይህን ማጥናት እንዲመች ነው የመጀመሪያው ቀበሮችና ወፎች ተንኮለኞች ተብሎ ይገለጣል በተለይ ቀበሮች ተንኮለኞች ይባላሉ በጣም ተንኮለኝነቱን የኛ ሊቃውንት ሲገልጡ ምን ይላሉ ወያወጽ ፊሳዮ ይሉታል ቀበሮ በጣም ተንኮለኛ ከመሆኑ የተነሳ ጉድጓድ ይቆፍርና ጉድጓዱ አፋፍ ላይ ይሆንና እግሩን ጭራሮ አስመስሎ ይተኛል የሞተ መስሎ ማለት ነው በጣም መጥፎ ሽታ አለው መጥፎ ፈሳሽ አለው እሱን ያወጣዋል ፈሳሹን ይለቀዋል ያ ፈሳሽ ደግሞ ምን አይነት ሽታ ያለው መሰላችሁ የሆነ 3 4 ቀን የቆየ በድን አለ የሚሸት የሚከረፋ የዛን ሽታ ያለው ልክ ያ ሽታ ሲሸታቸው እሱ የሚፈልጋቸው ተዋሰያ ሙቷን ማለት ነው ብለው ያነፈነፉ ይበጣሉ ወደሱ ማለት ያን ጊዜ ንቅ ያረገ ይበላቸው በዚህ ተንኮል እነዚህ እነማን ናቸው ተንኮለኞች ተብለው የተጠሩት እነማን ናቸው ቢባል ፈሪሳውያን ጻሐፍት ከአንደበታቸው የሚወጣው ክፉ እሱን የሚያሳይ በተንኮል ሰዎችን ያጠምዳሉ በተንኮል ህግ እንዲፈርስ መግደል ማለት በጣም ብዙ ጊዜ ገልጠዋለሁ አትግደሉ የሚለውን ቃል በቀጥታ ነው የሚጠብቁት እነሱ ግን ያስገድላሉ ክርስቶስን ኦሪትን አፍርሷል ብለው ሰቅለውታል ኦሪትን ግደሏል ይህን ግን እና ተንኮለኞች ተብለው ይገለጣሉ ስለዚህ ተንኮለኛ ነህ ሰውየው ተንኮለኛ ለቀበሮች ማደሪያ ያላቸው ጉድጓድ ያላቸው ማለትን ማለት ነው ቀበሮ ጉድጓድ ቆፍራለች ቀበሮ ጉድጓድ ቆፍራለች ማለት አንተ ጉድጓድ ቆፍረህ ነው የመጣኸው ተንኮለኛ ነህ የፈለከው የኔን ጥበብ መሸጥ ነው የፈለከው ገንዘብ ነው የፈለከው ወርቅ የፈለከው ብር እኔ ተአምራት ሳደርግ አይተ እኔ ስፈውስ አይተ እኔ ሳድን አይተ አንተ ይህን ጥበብ ወስደህ ልትጠቀምበት ነው የፈለከው ስለዚህ አንተ ቀበሮ ነህ ይላል ለቀበሮች ጉድጓድ አላቸው ማለት ለአንተ ለቀበሮ የቆፈርከው የማስከው ጉድጓድ አለ ለተንኮል ማስቀመጫ የሚሆን ልብ አለ ማለት ነው ሌላው ቀበሮችና ወፎች ተብሎ የሚጠሩት ባለስልጣናት ናቸው በወቅቱ የነበሩት በተለይ እነ ሄሮድስ ቀበሮ በቀጥታ ጌታ ሂዱና ለዚያች ቀበሮ ንገሯ በቀጥታ ጌታ ለሄሮድስ ልኳቸው ቀበሮ ብሎ ሄሮድስ ጠርቶት ባለስልጣናት ቀበሮች ናቸው ባለስልጣናት የስልጣን ያላቸው ሰዎች የራሳቸውን ጉድጓድ ይቆፍራሉ እነሱ የሚድኑበትን ጉድጓድ ይቆፍራሉ እነሱ የማይሞቱበትን ጉድጓድ ይቆፍራሉ ሌላው የድሃ ልጅ እንዲያልቅ ያደርጋል ስልጣን በባህሪው እነሱ የፖለቲካል ኢሹ የሚባለው ነገር ባህሪው እሱ ሃይማኖታዊ ጠባይ የለም ሁልጊዜ ፖለቲካ ሃይማኖትን ማጥፋት ነው ይፈል እና ፖለቲከኞች ሁሌ የራሳቸው የሆነ ቦታ እነሱ የሚሸሸጉበት እነሱ የሚጠለሉበት እነሱ የሚደበቁበትን ቦታ አርቀው ይቆፍራሉ እነሱ እዛ ጉድጓድ ውስጥ ይሆናሉ ስለ እነሱ ሰዎች መስዋዕት ያልቃል ደም ይፈሳል ቀበሮች ናቸው ጌታ በሱ ቀበሮች ነው የጠሩት ባለስልጣናት ነው አጠቃላይ ዓለም ላይ ያሉ በሙሉ ማለት ነው ስለዚህ እነሱ ቀበሮች ብሎ ጠርቷቸዋል በወቅቱ የነበሩ ሊቃነ ካህናት የካህናት አለቆች እነሱ ቀበሮች ነው የጠሩ ተንኮለኞች ናቸው የራሳቸው ቦታ አላቸው የራሳቸውን ጉድጓድ ቆፍረዋል እነሱ የሚኖሩበት ወርቅ የሚወስዱበት ብር የሚወስዱበት የራሳቸውን የሆነ ህግ አቋቁመዋል እነሱ እንዴት ገንዘብ እንደሚያገኙ እንዴት ብር እንደሚያገኙ አሉ ዛሬም እንደዛ የሚያደርጉ ይኖራሉ እነሱ ገንዘብ እንዴት እንደሚያገኙ መጽሐፍ እንዴት እንደሚሸጡ ዘይት እንዴት እንደሚሸጡ
በውሸት ታቦት ተገኘ ከሰማይ ይሄ ወረደ ብሎ በውሸት ከሰማይ ምንም አይወርድ ማለት ነው። ታቦትም ተቀብሮ አይገኝ ማለት ነው። ኢትዮጵያ መሬቷ ሲቆፈር የብራና መጻሕፍት ናቸው የሚወጡት። የኢትዮጵያ ምድር ሲቆፈር ፈንጂ አይደለም የሚወጣው፣ ቦምብ አይደለም የሚወጣው። የኢትዮጵያ ምድር ሲቆፈር ታሪካዊ የብራና መጻሕፍት፣ ቅርሶች፣ መስቀሎች፣ ታቦታት፣ ቅዱሳት ስዕላት ናቸው ከመሬት የሚገኙት። በእርግጥ 3000 ዓመት እግዚአብሔር ማምለክ ቀላል ነገር አለ? ከዛ በላይ ከዛ በላይ። ስለዚህ ኢትዮጵያ ውስጥ የሚገኘው ልክ ነው እንደዛ። ግን በውሸት ታቦት ተገኘ እንዲህ ሆነ ብለው ገንዘብ ብቻ ማግኘት የሚፈልጉ ሰዎች እነዚህ ቀበሮች ናቸው። እነሱ የሚኖሩበትን ጉድጓድ፣ የገንዘብ ጉድጓድ የቆፈሩ ሰዎች ናቸው። እንዲህ አይነቶችም ሰዎች ክርስቶስ ቀበሮች ብሎ ጠራቸው፣ ወፎች ብሎ ጠራቸው። ለምን? ጎጆ የሰሩ ለራሳቸው ዛፍ ላይ መቀመጫ የሰሩ ሌላው ግን እየሳተ ቢወድቅ ምን አገ ይህንን ህዝብ ተጫወትንበት የሚሉ ዞር ነው። እንዲህ አይነት ሰዎች እነዚህ ቀበሮች ተብለው ይጠራሉ። ጸሐፍት ፈሪሳውያን ቀበሮች ተብለው ይጠራሉ። ቅድም እንደገለ በጠቅላላ ቀበሮችና ወፎች ኢአማንያ የማያምኑ ሰዎች በሙሉ ቀበሮችና ወፎች ተብለው ጉድጓድ የቆፈሩ ከዚያ የተለዩ ማለት ነው። ይህ ቀበሮ ከአፉ ክፉ እንደሚወጣ ኢአማንያ ከአንደበታቸው ክፉ ይወጣል። እግዚአብሔርን ይሳደባል፣ ቤተክርስቲያን ይሳደባል፣ ሃይማኖትን ይሳደባል፣ ኦርቶዶክሳዊነት ይሳደባል፣ እኛን ይሳደባል። ከአንደበታቸው የሚወጣ ክፋት በጎ ምግባር የሌላቸው እነዚህም ጭምር ቀበሮችና ወፎች ተብለው ይጠራሉ። ሌላው ንዋያት ራሳቸው ወርቅ፣ ብር ቀበሮ ተብሎ ይጠራል። ቀበሮ ጉድጓድ እንደሚቆፍር ወርቅና ብር የሚቀመጡበት ጉድጓድ አላቸው። እነሱ ንዋያት ቀበሮች ተብሎ ይጠራሉ። ይህ ሰዎች የሚስትባቸው ማለት ተንኮል የሚሰራባቸው እንደምታውቁት አለምና የሚሰራው ተንኮል በሙሉ በገንዘብ የሚሰራ ሰዎች የሚሞቱት በገንዘብ ምክንያት ነው። ሰዎች የሚሞቱት በብር ምክንያት ነው። ሰዎች የሚሞቱት በርስ በመሬት ምክንያት በድብር ምክንያት ነው። በዚህ ምክንያት ሰዎች ይሞታሉ። ስለዚህ ቀበሮ ብሎ ጌታ የጠራው እነዚህ ነው። ሰውየው ገንዘብ ፈልጎ ስለመጣ መጨረሻ ቀበሮዎችና ወፎች ተብሎ የሚጠሩት አጋንንት ናቸው። አጋንንት የሚቆፍሩት ጉድጓድ አለ፣ የሚሰሩት ጎጆ አለ፣ የሚኖሩበት ቤት አለ፣ መኖር የሚፈልጉበት አይምሮ አለ፣ ልብ አለ። የሚያድሩባቸው ሰዎች ነው። ተንኮለኞች ናቸው። አጋንንት እንደምታውቁት የሚያወጡት ሽታ ጠረናል። ልክ ቀበሮ መጥፎ ሽታ እንደሚያወጣ አጋንንትን ክፉ ነገር ያወጣል። ሰው እንዲሳደብ ክፉ እንዲናገር ያደርጋል። ይሄ መንፈሰ ጽርፈት የሚባለው የስድብ መንፈስ ማለት ራሱን የቻለ ዞር ነው። በነገራችን መሳደብ አሁን በዚህ ዘመን አብዛኛውን ነገር መለያችን ይሄ ስድብ እየሆነ የመጣበት ጊዜ ብዙ ጊዜ ገልጠዋል። ስድብ በጣም የበዛበት ሰው አባቶችን ሲሳደብ ማያፍርበት በጣም ብዙ የስድብ አይነቶችን ሰምታችሁ የሚሰቀጥጣችሁ አይነት የስድብ አይነት ትሰማላችሁ። እሱ መንፈስ ለዚህ ትውልድ አሁን ላለንበት ትውልድ፣ በተለይ ደግሞ ማህበራዊ ሚዲያ ለሚጠቀም ትውልድ ለአብዛኛው ይሄ የጽርፈት መንፈስ ተሰጥቶታል፣ አድሮበታል። የስድብ መንፈስ ማለት ሰዎች ሀሳባቸውን ይሄ ጥሩ በሆነ መልክ መግለጥ የማይችሉበት ማለት ነው። ካልተሳደቡ ሀሳባቸውን መግለጽ የማይችሉበት እና እንዲህ አይነት ነገሮች ከባድ ናቸው። እና መጥፎ መንፈስ ነው። በነገራችን ላይ መርገም ያመጣል፣ አባቶች እንዲራገሙ ያደርጋል፣ ትልልቅ ሰዎችን ያሳጣል። እና በጣም መንፈሰ ጽርፈት የሚባለው እጅግ በጣም ክፉ ነው። አጋንንት እንዲህ አይነት ጉድጓድ ይቆፍራሉ። ስለዚህ ቀበሮዎችና ወፎች የሚባሉት አጋንንት ናቸው። እነዚህ ሁሉ ጉድጓድና መጠለያ አላቸው፣ ማደሪያ አላቸው። ማደሪያቸው ማን ነው? ጉድጓድ ማን ነው? ጎጆ ማን ነው ቢባል ራሱ ጻፊው የመጣው ክርስቶስ እንዲጠይቀው የመጣው ሰው የአጋንንት ማደሪያ ነው። የአጋንንት ማደሪያ ማለት ነው ሰውየው ገንዘብ የሚወድ ነው። ሰውየው ተንኮለኛ ነው። ሰውየው ቀለኛ አሸዋፊ ነው። ምክንያቱም የመጣው በተንኮል ነው። ስለዚህ አጋንንት ያድሩበት። ስለዚህ ጌታ ሲመልሰው እንዲህ አለ፣ አጋንንት ማደሪያ አንተ አለሃቸው፣ አንተ የአጋንንት ማደሪያ ለሰው ልጅ ግን ራሱን የሚያስጠጋበት ጎጆ የለውም ማለት እኔ ግን የማድርበት ሰው የለኝም ማለት። አሳዛኝ ነው። በየት በኩል ልደርብ ነው? አንተ አጋንንት አድረውብሃል። ገንዘብ መውደድ አሳብዶሃል። ወርቅና ብር ብቻ ትወዳለህ፣ እሱን ታደንቃል። እኔ በየት በኩል ልደርብ? በየት በኩል ስራ ልስራብ? እስኪ ቦታ ስጠኝ ማለት። እንዲህ አይነት ቦታ ከሌለን ከባድ። እግዚአብሔር የሚያድርበት ምንም ጥቂት ቦታ ከሌለን ከባድ። በጣም ብዙ ጸሮች ይኖሩብናል። በጣም ብዙ መጥፎ ስራዎች ሊኖሩብን ይችላል። ሁላችንም የምንፈተንባቸው ፈተናዎች አሉ።
ጭራሽ ግን ለእግዚአብሔር የሚሆን ምንም አይነት ቦታ ቅንጣት የምታክል ቦታ ከሌለን ግን ከባድ ትንሽ ቦታ እንኳን መታ ያስፈልጋል። ብቻ ብቻ ሁሉም አይምሯችን የእግዚአብሔር ማደሪያ እንደ እንዲሆን የፍጹምነት የሚባለው እሱ ባይቻል ግን ትንሽ ቦታ መተው እግዚአብሔር የሚያድርበት ቦታ እግዚአብሔር የሚጠራበት እግዚአብሔር የሚመሰገንበት የእግዚአብሔር ስም የሚመሰገንበት የምንባረክበት ቦታ ሰዎች እኛን ምሳሌ የሚያደርጉበት ስፍራ መተው ያስፈልጋል። ለምሳሌ በጣም ብዙ አማንያን አሉ፣ ኦርቶዶክሳውያን በአመት ሶስት ጊዜ ሁለት ጊዜ ብቻ የሚመጡ ሰዎች አሉ። ከዛ ውጭ አንገታቸው ላይ ማተብ ይኖራል፣ አንገታቸው ላይ መስቀል ይኖራል። ቤተክርስቲያን የማይመጡ መገለጫቸው የእግዚአብሔር ያልሆነ ጾም የማይጾሙ ንስሐ የማይገቡ ንስሐ አባት የሌላቸው የጥምቀት ብቻ መጥተው ጨፍረው የሚሄዱ ሰዎች እንዲህ አይነት ሰዎች አሉ። እንዲህ አይነት ሰዎች እግዚአብሔር ለሚያድርበት ቦታ ትንሽ ያልተው ሰዎች ናቸው። በገንዘብ ፍቅር ብቻ ገንዘብ አይኖራቸው ማለት አለ ሀብት አይኖር ማለት አይደለም። ነገር ግን የሚተርፍ እግዚአብሔር የሚያድርበት ቅዱሳን መላእክት የሚጠብቁበት ቦታ ያስፈልጋል። ያ ከሌለን ከባድ ምንም ስራ ካልሰራ እሱም ማለት እና በየት በኩል ይደርባችሁ ይላል እግዚአብሔር። ለምሳሌ አንድ ባሊ ውሃ ብትሞሉት ከዛ በጆግ ልትቀዱ ስትሉ ውሃው ምን ይሆናል? ይፈሳል። ሙሉ እስከ ካንሰሩ ድረስ ከሞላችሁ ጆጉን ስታስገቡ ውሃው ይፈሳል። ለምንድን ነው? ለጆጉ የሚሆን ቦታ አልታችሁ። ለምሳሌ አንዳንድ ሰው አለ ሻይ ሲቀዳ ሙሉን እስከ ከንፈሩ ድረስ ይቀዳውና ልክ ማንኪያ ሲከት ለማንኪያ እንኳን ቦታ ይዘው እዛ ማንኪያው ሲገባ ሻዩ ይፈሳል። ምን ማለት ነው? በሌላ አባባል እግዚአብሔር የሚገባበት ቦታ ካልተውን እንዴት ይሆናል? የሚያድርበት ቦታ ትንሽ ጎደል አድርገን የምንሰራው ኃጢአት ልክ እንኳን ቢኖረው ኃጢአት መስራት ልክ ነው እያልኩ ያደለ ግን ትንሽ ቦታ እኮ ቦታ ያዝ በጣም ጨካኝ እስከ ጥግ ድረስ ጨካኝ እንዴት ይኮናል? እግዚአብሔር የማይፈራበት ዓለም ውስጥ መኖር ጭራሽ የእግዚአብሔር ስም የማይነሳበት ዓለም ውስጥ መኖር እንዴት ለዛ እኮ እነዚህ ህፃናትን የገደሉ ሰዎች፣ በጣም ብዙ ኃጢአት የሰሩ ሰዎች፣ ኩላሊት የበሉ ሰዎች፣ የአንዲት እርጉዝ ሴት ማህፀን ቀደው ጽንስ ያወጡ ሰዎች፣ እነዚህ ሰዎች ምን አይነት ሰዎች ናቸው? እግዚአብሔር እንዲኖር ቅንጣት የምታክል ስፍራ አይምሯቸው ውስጥ ያልተው ሰዎች ናቸው። ቤት በኩል ሊደር እግዚአብሔር የሚነሱ ጌታ ያለው እነሱ የት ልቀመጥብህ? ቦታ የለም ተይዟል፣ ቦታ የለም ተይዟል። ጋኔኑ ይዞታል፣ ዲያብሎስ ይዞታል፣ ሰይጣን ይዞታል። ስለዚህ እኔ ማደሪያ የለኝም ማለቱ አንደኛው ትርጉም ይሄ። ሁለተኛው ደግሞ እኔ ግልጽ ነኝ ማለቱ እናንተ መሸሸግ ያላችሁ፣ በጣም ብዙ ሰው መሸሸግ ያለ፣ በጣም ብዙ ሰው ወደ ቤት ገብቶ በቤቱ የሚሸፍነው ገመና አለው፣ በቤቱ የሚሸፍነው ኃጢአት፣ በኪሳችን የምንሸፍነው ኃጢአት፣ ስልካችንን በቁልፍ የምንሸፍነው በፓስወርድ የምንሸፍነው ኃጢአት አለ ሁላችን አይምሯችን ውስጥ ቆልፈን ያስቀመጥነው፣ ልባችን ውስጥ የተቀመጠ ጉድጓድ፣ የቂም ጉድጓድ፣ የበቀል ጉድጓድ፣ የበቀል ጎጆ፣ የቂም ጎጆ፣ የምቀኝነት ጎጆ አለ። ወፎች እንደሚሰሩት ጎጆ፣ ቀበሮ እንደሚቀፍረው ጉድጓድ አይነት በየልባችን በየአይምሯችን የተቆፈረ ጥልቅ የሆነ መካከለኛ የሆነ እንደየመጠኑ የሚለያይ ጉድጓድ ሁላችን ውስጥ አለ። አቅም ቢኖረን ሰዎችን ብንገድልበት፣ አቅም ቢኖረን ሰዎችን የምናባረርበት፣ አቅም ቢኖረን ሰዎችን የምናሳድድበት ትንሽ ትንሽ ጉድጓድ ይኖረናል። ክርስቶስ ጉድጓድ የለውም። ለምን ቤት እንደሌለው ታውቃላችሁ? ጌታ የሚያድረው ደብረ ዘይት ነው። ማንም ሰው የኢየሱስ ክርስቶስን አኗኗር ቼክ ማድረግ ቢፈልግ፣ ማየት ቢፈልግ፣ መፈተሽ ቢፈልግ ግልጽ የሚበረበር ቤት የለውም። የሚበረበር ቤት የሚፈታ የሚቆለፍ የሚከፈት ሳምሶናይት የለው፣ ሳጥን የለው፣ ቁም ሳጥን ቡፌ ምናምን ምናምን የለው። እኛ ስልካችን ውስጥ ፋይል ብናስቀምጥባቸው አርቀን የምንቀብራቸው ሰዎች እንዳይደርሱባቸው የምናደርጋቸው በጣም ብዙ ጉዶች አሉ። ክርስቶስ በዚህ ቤት በኖረባቸው ጊዜ የህግ ሰዎች ሊይዙት እንኳን ቢመጡ ቤቱን ለመበርበር የሚሆን ጊዜ የላቸው። የሚበረበር ነገር የለም። የሚያድረው ደብረ ዘይት ተራራ። ማንም ሰው ሌሊትም ቢሆን ወይም ቀን ወደ ጌታችን ወዳለበት ቦታ መሄድ ይችላል። በማንኛውም ጊዜ እኛ ስልክ የማናነሳበት ጊዜ አለ። እኛ ስልክ የምንዘጋበት ጊዜ አለ። እኛ የምንደበቅበት ጊዜ አለ። መዝናናት የምንፈልግበት ስልካችንን ኦፍ አድርገን የምንጠፋበት ጊዜ አለ። ወይ ከከተማ የምንጠፋበት፣ ወይ ከተማ ውስጥ ሆነ ከተለያዩ ሰዎች የምንርቅበት
አድራሻችንን አጥፍተን ምን ቆይባችሁ ቦታዎች ጌታችን እንደዛ አይደል እኔ ጉድጓድ የለኝም እኔ በዚህ ምድር የመጣሁት ጉድጓድ ልቆፍር ራሴን የምቀብርበት ሽግበት ቦታ የለኝም ብርሃን ይታያል ይገለጣል ያሳያል ይገልጣል ያ ማለት ነው ትርጉም ክርስቶስ እኔ ግልጽ ነኝ በማንኛውም ጊዜ ልትሄድ ከዛስ ክርስቶስን ደግሞ እስከራቁቱ ድረስ ማየት ከፈለክ ደግሞ ቀራንዮ ትሄዳለህ ከዛስ መስቀል ላይ ራቁቱን ታያለህ በዚህ ልክ ክርስቶስን ታውቀዋለህ ራቁቱን ድረስ ማለት ራቁቱን ራቁታችንን አንተዋወቅም ሁላችን ለብሰን ነው የምንወጣው ለብሰን ነው የምንመጣው ክርስቶስ ግን ልብሱ አልቆ ርቃኑን መስቀል ላይ ወንድነቱን ጭምር እየታየ ታይቷል አንድም የተደበቀ የሚባል በጌታችን ማንነት ውስጥ የለም ለምሳሌ ወንድነቱን የሚጠራጠር ቢኖር ያውቄ ነው እነዚህን ቃላት ተቀበል በዚህ ደረጃ ማወቅ ይችላል መስቀል ላይ ተሰቅሏል ስዕሉም ሲሳል መጀመሪያ ራቁቱን ነው የተሰቀለው ስለዚህ እኔ ራሴን የማስጠጋበት ጎጆ የምደበቅበት ጉድጓድ የለኝም እኔ ግልጽ ነኝ ለዓለም ልታይ የመጣሁት አልሸሽም አልደብቅም ማለት ነው ይሄንን የሚያሳየው ከደቀ መዛሙርቱ ሌላው ጌታው ያስቀድም እንደሄድ ማጠቃለያ ነው ይሄ ከደቀ መዛሙርቱ ሌላው ከዚህ ከተሉ ያለው ማለት ነው ክፍል 7 ከደቀ መዛሙርቱ ሌላው ጌታው ያስቀድም እንደሄድ አባቴን እንድቀብር ፍቀድልኝ አለው ኢየሱስም ተከተለ ሙታናቸውን እንዲቀብሩ ሙታንን ተዋቸው አለው ይላል የማቴዎስ ወንጌል ምዕራፍ 8 ቁጥር 21 እና 22 ላይ ይሄንን በጣም